سلام تنا استلن تمل كاتشو تشندي تالاچو انه زارم اند انغراجيلاچو قربيالو انغداچن انجينير دنق او جيتاهون يبالالو نوارنتاچو باميركا سيهون ወደ ሀገር ቤት በመመላለስ ለሀገራቸው ለወገናቸው የራሳቸው ከመያም ከውቀትም አንጻር አበርክቷቸው እንደው ለማድረግ ከሚታትሩ ኢትዮጵያውያን አንዱ ናቸው በሳቸው በዚህ ወደ ኢትዮጵያ እየተመላለሱ በሚያደርጉት አበርክቶ በዛ ዙሪያ ባላቸው ተመክሮና እንደው ከዚህ ጋር በተያያዘ ያሉ ተግዳሮቶችም ካሉ ተስፋ የሚሰጡን ጉዳዮች ካሉ እንደው ያነሳን ከሳቸው ጋር እንጫወታለን አብራችሁን እስከ ፕሮግራሙ ፍጻሜ እንድትቆዩ በአክብሮት ጠይቃለሁ እንግዲህ ኢንጂነር ደነቀው ሐሳቡን አንስ ቸሎት እንደው እንግዳ እንዲሆኑኝ ጠይቀውት ፈቃደኛ ስለሆኑ በኢሳት ተመልካቾች ስም ከልብ ነው ማመሰግነው ኢንጂነር እኔም ለተሰጠኝ ድል አመሰግናለሁ መልካም እንግዲህ አንተ ልበል አንቱ ልበል አንዳንድ ጊዜ አምታታለሁ ይሄን ነገርና የትኛውን ይሻላል እንደው ለመጠቀም አንተ ይመቸኛል አንተ በይ በጣም ጥሩ አንተ ያልኩ ቀጥላለሁ እንግዲህ ፍቃድ ካገኘው ዘንድ እንግዲህ አንተ በኢንጂነሪንግ ሙያ ነው የተሰማርተ ያለውና እንደው የየትኛው የኢንጂነሪንግ ዘርፍ ነው እንደው ትምርትህም እንደው ስራህም የሚያተኩረው ትምርቲ በሲቪል ኢንጂነሪንግ ዘርፍ ነው project manager ሁኛ ነው ላለፉት 30 አመታት የሰራሁት በአንድ ካምፓኒ ያው እንግዲህ የተለያዩ ፕሮጀክቶች ናቸው ግን የሚያተኩረው ለሳኒተሪ ሲስተም ኮሌክሽን ትሪትመንት እና ዲስፖዛል በሆኑ ኢንፍራስትራክቸርስ በጎርፍ ማስወገጃ ኢንፍራስትራክቸርስ ዲዛይን እና ግንባታ ላይ ነው ላለፉት 30 አመታት የሰራሁት ማለት ነው ከመጀመሪያ ምሳሌ በ2020 ለጥሮታ ብቁ ስለሆንኩኝ የዛው ተቸርም አሁን በግል የኮንሰልቲንግ ፈርም ውስጥ በአማካሪነት በዚሁ ኤሪያ ማለት ነው አገለግላለሁ ማለት ነው እንግዲህ እስቲ ወደ ትምህርትና የስራ ተመክሮት እንሂድና የት ነው የተማሩት ኢትዮጵያ ከዛ እንዴት ነው ወደ አሜሪካ ያቀኑት ኢትዮጵያ ሃይ ስኩል ነው የጨረስኩት እሱንም በባህር ዳር ጣና ሐይቅ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው ከዛ በኋላ የ ማትሪክ እድል በመጀመሪያ ሙከራ አላገኘሁም ነገር ግን በ1978 የአርባ ምንጭ ዋተር ኢንስቲትዩት ሲቋቋም የመጀመሪያ ተማሪ ነኝ በመሰራበት መስሪያ ቤት በኩል ወይም የኢትዮጵያ ዋስራዎች ኮንስትራክሽን ባለስልጣን በሚባል በኩል ተመድቤ ነበር መስከረም ልገባ እንግዲህ በኢትዮጵያ 1978 ሰኔ ወር ላይ ወጣሁ ማለት ነው ወደ አሜሪካ ስለዚህ የአርባ ምንጭ ተማሪ የመጀመሪያ አመት ተማሪ ነበር መሆነው ከዛ ወደዚህ መጣሁ ማለት ነው እዚህ መጥቼ ግን በቺካጎ ከተማ ኢሊኖይ ኢንስቲትዩት ኦፍ ቴክኖሎጂ በሚባል የኢንጂነሪንግ ካሌጅ ገብቼ 1992 በፈረንጅ የመጀመሪያ ዲግሪ እንጃለው በሲቪል ኢንጂነሪንግ ከዛ ደግሞ በ1999 እንዲሁ በፈረንጅ ማስተርስ በትራንስፖርቴሽን ፕላኒንግ ኤንድ ኢንጂነሪንግ እንጃለው ማለት ነው እንግዲህ እኔ ስራ የጀመርኩት ገና ሁለተኛ አመት ኮሌጅ እያለሁ በኢንተርንሺፕ ነበር ማለት ነው ይሄም በፈረንጆች በ1990 ማለት ነው ያን የጀመረ ስለሰራሁኝ ምንም እንኳን እድሜ 65 ባይደርስም ለጡረታ በቂ ስለነበርኩኝ ዝም ብሎ ከመቆየት እዛው ጥቼ ሌላ መስሪያ ቤት ብሰራ
የበለጠ ይጠቅማል ብዬ ወደ መጀመሪያ የግል ኮንሰልቲንግ ማቋቋሜ ብዙ ለአፍሪካ የሚጠቅም ስለነበረ እኔ ሙያ ወደዛ ለመሄድ ፈልጌ ካምፓኒ ፈጥሬ ኦንላይን ኔትወርክ እያደረኩ ነበር ማለት ነው። በዛ አጋጣሚ አንዳንድ ነገሮችን ስሞክር ብዙም ሳክሰስፉል አልሆንኩም። በተለይ ኢትዮጵያ ላይ የነበረ የአፍሪካን ኮንሳልቲንግ ኦፊስ መጀመር የፈለግኩት ፕሮሰሱ ትንሽ ኢንቫይቲንግ ስላልነበረ በዛ መካከል እያለሁ እዚሁ ቺካጎ ውስጥ ድሮም ስራበት መስሪያ ቤት የነበረውን ኤክስፒሪንስ የሚፈልግ የግል ኮንሰልቲንግ ካምፓኒ ኦፈር አድርጎኝ ካለፈው አመት መስከረም ጀምሮ እዛ መስሪያ ቤት ሰራለሁ ማለት ነው። እንግዲህ በፈረንጆቹ አቆጣጠር ይመስለኛል ከ1992 ጀምሮ ወደ አሜሪካ ተጉዘሃል እና ከዛን ጀምሮ ኑሮህን በአሜሪካ አደረግ ወይስ እንደው ተምረህ ጨርሰህ ወደ ኢትዮጵያ የመመለስ አጋጣሚ ፈጥ ነበረ? በፈረንጅ ከ1986 ጀምሮ ማለት ነው 92 እዚህ ኮሌጅ የጨርሱበት ነው። ወደ አሜሪካ የመጣሁት ግን ሰኔ ወር 1986 በፈረንጅ ነው ማለት ነው። በአበሻ 1978 ነው። እና ያኔ ጀምሮ የምኖረው አሜሪካ ነው። ለመጀመሪያ ጊዜ ወደ ኢትዮጵያ ሄድኩት በ1996 በፈረንጆች ነው። ከአስር ዓመት በኋላ ነበር ማለት ነው። ቤተሰቦች እዛ ናቸው። ስለዚህ ቤተሰብ ለማየት ነው የመጀመሪያ ጉዞዬ። በዛውም ደግሞ ያደግኩበትን ከተማና ሀገሬን ለማየት ነው። እስቲ እንደው ከሙያህ ጋር በተያያዘ በአሜሪካን ሀገር እውቀትም ቀስመሃል፣ የስራ ተሞክሮም አግኝተሃል እና እንደው ይህንን ተሞክሮህና እውቀትህን ወደ ሀገር ቤት ወስዶ እንደው ለሀገርህም እንደ ወገንህም ለማበርከት የሞከርክበት አጋጣሚዎች አሉ? ምክንያቱም ፕሮግራሜ ትንሽ ትኩረት የሚያደርገው እዛ ላይ ነው እና እንደው ያ ልታደርግ እንደው በፈቃደኝነትም ሊሆን ይችላል ወይም ደግሞ በግልም በተቋምም ደረጃ ሊሆን ይችላል እና ያደረከው ሙከራ ካለ እስቲ እሱን አጫውተን ኢንጂነር። በእርግጥ እዚህ ሀገር ያው ለመንግስት ስሰራ ስለነበር ሙከራዎቼ የኔን ልምድ የማካፈል አይነት ነገር ሆኖ መጀመሪያ ባህር ዳር በመሄድበት ጊዜ ከባህር ዳር ማዘጋጃ ቤት ጋራ አንዳንድ የልምድ ልውውጥ ለማድረግ አፕሮች አድርጌ እንዲሁ አንዳንድ ሰዎችን ያገኘሁበት እና ኔትወርክ ያደርኩበት ጊዜ ነበረ። ከዛን ጊዜ በኋላ በተለያየ ጊዜ በመጀመሪያ ደረጃ ባህር ዳር ሲሄድ እዛ ሚኒሲፓሊቲ ሙያዬን እዚህ ቺካጎ ውስጥ እንዴት አድርገን የጎርፍ አደጋን እንደምናስወግድ የከተማ ሱሪ ሲስተም እንዴት ኮሌክት ተደርጎ ተጣርቶ ውሃውና ቅሪቱ ተለይቶ እንዴት ዲስፖዝ እንደሚደረግ እና የህብረተሰብ ጤንነት እንዴት እንደሚጠበቅ በቪዲዮ እና በፓወርፖይንት የታገዙ የተለያየ ሙያን ኢኖቬሽንን ፕሮሰሲስ ይሉታል በፈረንጅ ዌስት ዋተር ትሪትመንት፣ እነሱን የሚያሳይ ከኢንፍራስትራክቸር ጋር እንዴት ሊሰራ እንደሚችል አንዳንድ ዴሞ ያላቸው ነገሮች ለማሳየት ሞክሬያለሁ። መቼ ነው እሱ? እንግዲህ ከ15 ዓመት በፊት ነው። የመጀመሪያው ከንቲባ አቶ ከንቲባ አለማየሁ ይባላሉ ባህር ዳር ላይ። በኋላ ወደ ጅቡቲ አምባሳደር ሆነው ሄደዋል። እንግዲህ ከእሳቸው ጊዜ ጀምሮ በተለያየ ጊዜ የነበሩ ከንቲባዎች የሚሆን ማዘጋጃ ቤት የሚሰሩ ወይም እርባን ፕላኒንግ ውስጥ የሚሰሩ ሰዎችን እንዲሁ የአንድ ቀን ልምድ ሸር የማድረግ ሁኔታዎች አድርጌያለሁ ማለት ነው።
يقربون لما استوى سيحال بفرنج بولت الشاس فاسمنت ببحر دار يونيفرسيتي دكتور بايلي بنبرو بتكزي معلتنا يبرسو بريزدنت ساتو يالو يا أمارك الكفتين يبالستانا أربان بلانينج يونيفرسيتي إنجينيرينج فاكولتي سوتش እና የተለያዩ ከባህር ዳር ከተማ ማዘጋጃ ቤት እና የባህር ዳር ከተማ ከንቲባ አቶ አየነው ቢባሉ ሰው የመረጡበት ጊዜ ሰሚናር ባህር ዳር ዩኒቨርሲቲ ቻሉ ማለት ነው። ከዛ በኋላ በዛው አጋጣሚ በዛው አመት ደግሞ ለኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስትር and team ስድስት አባላት ስድስት የተለያዩ ፕሮፌሽናል አባላት ካሉት team ጋራ እንደዚሁ ኮንታክት አድርጎኝ ባንተ ሙያ ፐርስፔክት አድርጋለሁ ብለውኝ እኔም ፈቃደኛ ሆኜ ይሄን አድርጌያለሁ። ይሄን ያረኩበት አንዱ ምክንያት አጋጣሚው ጥሩ ስለሆነና በሙያዬ ላይ ደግሞ መሳተፍ ለሀገራችንም ለኔም ይጠቅማል በሚል ነው። ነገር ግን ከዛ በፊት ፕራይም ሚኒስተር ዶክተር አብይ እዚያ ሀገር የመጡ ጊዜ ስፔሻል የሆነ ፕሮግራም ተዘጋጅቶ ነበረ 1500 ሰዎችን ለማግኘት። በዛን ሰዓት ለኤምባሲ ረዙሜ አስገብተን ነበር እኔ አንዱ አስገብቻለሁ ማለት ነው። እና ከዛ በእጣ ደርሶኝ ሴሌክት አድርጌ ዛሬ ፓርቲስፔት አድርጌ ስለነበር ይሄ አጋጣሚ ሲመጣ በጣም ደስ ብሎኝ እኔም በዛ ሂጅ ተሳትፌ ያን ሳምንት የገቨርንመንት ጋፕ አናሊሲስ እንትን ትምህርት ግማሽ ቀን ትምህርት ግማሽ ቀን ደግሞ ፊልድ ትሪፕ አድርጌ በዋተር ሪሶርስስ በ urban transport ba urban planning na ba public infrastructure areas lay yallutun temokroch zaiche participants yimisetutun information samiche yall gap kale sun ba tnat action plan arge ketimu gara summit arganal na ስትሩ አጋጣሚ ነበር ማለት ነው። እስቲ እንደው ወደ በኋላ ላይ እንደው ስድስት ቲም ያለው ግሩፕ የሄደበትን ሁኔታ ወደ ኋላ እናነሳዋለን። እንደው ከለውጡ በፊት ስትሄድ በግልህ ነበርና እንደው የነበረህ ተሞክሮ ምን ይመስል ነበር? እንደው ሁኔታዎች ምቹ ነበሩ? እንደው ከውጭ ሄዶ የራስን አስተዋጽኦ ለማበርከት በነበረው ሂደት ላይ ምቹ ሁኔታዎች ገጥመውሃል? እንደው ፈተናዎች ከነበሩ ምን ይመስሉ ነበር እስቲ? እንግዲህ ከለውጡ በፊት የነበሩት ፈተና ማለትም ብዙ አይቻለም፣ ግን ብዙ ጊዜ እኔ በኤምባሲ በኩል ተጠይቄ ነበር እንድሳተፍ። እኔ ደግሞ በመንግስት ሰራተኛ ስለሆንኩኝ ለረጅም ጊዜ ኮሚትመንት ልሰጥ ስለማልችል በአለኝ ትርፍ ሰዓት ነው ልሰጥ የምችል እንዲህ አይነት ነገር በሚል በግሌ ነው ሳደርግ የነበረው እንጂ በሌላ ኦርጋናይዝድ በሆነ በኤምባሲ በኩል አንዳንድ ሰዎች ከመንግስት ጋር የሚሰሩ አፕሮች አድርገው ነበር ማለት ነው። እና እኔ ያንን ቬኑ ብዙም አልፈለኩትም። ለምን የምሰጠው ኮሚትመንት እንትን አይሆንም። እና በግሌ ነበር በግሌ ሲሄድ ራሴ ኮንታክት በመፍጠር እና ቪዲዮዎችን አንዳንድ ማቴሪያሎችን ሼር በማድረግ ነው ምሳተፍ የነበረው። እንግዲህ በዛ መሐከል ሰዎች ተዋውቀያለሽ፣ ካርድ ሰጫለሽ ኮንታክት እንዲያረጉሽ እና የበለጠ ኖሊጅ ትራንስፈሩን ማካሄድ እንዲቻል ጋብዣለሁ። እንግዲህ ትልቁ ችግሩ ኖሊጅ ትራንስፈር ለማድረግ ዝም ብሎ አንዴ ተገናኝቶ
በተደረገ የፓወርፖይንት ወይም የቪዲዮ ፕሬዘንቴሽን እና ኮንቨርሴሽን አይሆንም። ቀጣይነት ያለው መመካከር ያስፈልጋል። አንዳንድ ነገሮች ሲሙሌት ማድረግ ይፈልጋል። ሜንተርሺፕ ይፈልጋል። ጋይድድ ኤክስፒሪየንስ አንዳንድ ነገሮች እንደገና ደግሞ የሚሰሩ ነገሮችን ሻዶ አርጎ ማየት ነገር ያስፈልጋል። እና እንደዚህ አይነት ነገሮች ደግሞ በትልቁ ደረጃ በኮሚኒቲ ዋይድ ፕራክቲስ ማድረግ ያስፈልጋል። ለምሳሌ ባህር ዳርን በተመለከተ ጣና ውስጥ የሚገቡ ዳይሬክት ራን ኦፍ የምንላቸው እንደዚህ ከጎርፍ ጋር ታጥቦ የሚገቡ የሽንት ቤቶች፣ እንደዚህ አይነት ነገሮች እንዴት ማስወገድ እንደሚቻል በተለያዩ ነገሮች አብሮ በመስራት በማሳየት ይቻል ነበረ። ዩዥዋሊ የዛ ስሄድ አንድ ሁለት ወር ቆየው፣ አንድ ሳምንት ሁለት ሳምንት አብሬ ብሰራ ይቻል ነበረ። እንግዲህ ምንድን ነው እኔ ያለኝን ፕሬዘንት አደርጋለሁ። በዛ መካከል እንግዲህ ይህንን ሊያካሄዱ የሚችሉ በኃላፊነት ተወክለው ሊሰሩ የሚችሉ ሰዎች አክሰሱ ነበር ከኔ ጋራ። እንግዲህ ፎሎ ስሩ ማድረግ አልቻሉም። ያለመፈለግ አይመስለኝም። እንደዚ አይነት ልምድ የለም ኢትዮጵያ ውስጥ። እንደዚ አይነት ልምድ ባለመኖሩ እኛም ደግሞ በቂ ጊዜ አግኝተን እነሱን መወትወት ባለመቻላችንም ይመስለኛል። በዛ ምክንያት እንግዲህ ብዙም የቀጠለ ነገር የለው። እንግዲህ አንተ ብቻ ሳትሆን ሌሎችም ባለሙያዎች ወደ ኢትዮጵያ ሄደው እውቀታቸውንም ልምዳቸውንም ለማጋራት ያቅማቸውን ይጥራሉ እና በውጭ እንደምናውቀው ገንዘብ የጊዜ እንደው ጊዜ በገንዘብ የሚተመንበት ነው እና የራሳችሁን ወጪ ሁሉ ሸፍናችሁ የምትሄዱባቸው አጋጣሚዎች በርካታ ናቸው። ያም ሆኖ ግን እንደው ቅድም አንተም እንዳልከው ያሰባችሁትን ያህል ተፈጻሚ ሲሆን ወይም ደግሞ መሬት ላይ ወርዶ ጥቅም ሲሰጥ እምብዛም አይታይም እና እንደው ይሄ ችግር ምናልባት ለቦታው የሚመደቡ ሰዎች በትክክል እንደው ለቦታው የማይመጥኑ ስለሆኑ ነው? እንደው የችግሩ ግዝፈትም ያን ያህል እንደው በደንብ በጥልቀት የተረዱ መሆን እንደው ሊረዱ ትንሽ የሚያዳግታቸው አይነት ሰዎች ስለሆኑ ነው ወይስ ምንድን ነው? እንደው የተለየ እንደው ከአንተ ልምድ ተነስተን እናውራ እና ምንድን ነው እንደው ይሄ ነው ብለህ እንደው የምትገምተው ነገር አለ ወይም ደግሞ ነው ብለህ በእርግጠኝነት ልትናገር የምትችለው ነገር አለ? በእርግጠኝነት ምንም የምናገረው ነገር የለም። ግን ምንድን ነው ያው በዛን ሰዓት ማገኛቸው ሰዎች ያው ስልጣን አላቸው ወይም ኬፐብል ሆነው የሆነ መስሪያ ቤት ሊድ እያደረጉ ነው ወይም የከተማ አስተዳደር ስራ እየሰሩ ነው እና ማንኛውም ሰው ይገምታል ተመጣጣኝ እውቀት ይኖራቸዋል ብሎ። ግን ለምን እንደሆን ማወቅ አይቻልም። አንድ ነገር ማድረግ ማለት የምችለው ምናልባት እንደዛ አይነት ልምድ የለንም ኮፒ አርጎ ወይም ከሌላ ልምድ ወስዶ ሀገራችን ላይ ሪፕሊኬት አርጎ የመስራት ልምድ የለም። ሌላው ደግሞ ከሩቅ ሀገር ምናልባት ስለሆነ እኔን የመሰሉ ሰዎች ሄደው እንዲህ አይነት ልምድ የሚያካፍሉት ልክ እኛ ከሩቅ እንደመጣ ነው ሁሉ ነገር ሩቅ ይመስላቸዋል። እና የእኛን የማረግ ሀቅም ወይም አክሰስ በደንብ ያለመረዳት ይመስለኛል። ግን ሌላው ደግሞ ምናልባት ትሬንድ ይሆናል። ምን አይነት ትሬንድ ነው ያለው በኢትዮጵያ የመንግስት መስሪያ ቤቶች? የግል ፕራይቬት ካምፓኒዎች ቢሳተፉበት ደፍኒትሊ ልክ አሁን በግል ንግድ እንደምናየው ከተለያየ ቦታ ሄደው የንግድ እቃዎች ይዘው መጥተው እያተረፉ ለራሳቸው ማታምረው ቤተሰቦቻቸውን የሚያስተዳድሩ ሰዎች አሉ። እና ምናልባት ብዙ ደግሞ የመንግስት ስለሆነ መንግስት ምንጊዜም ደሞዝ ይከፍላል በሚል ኢኒሽቲቭ ላያገኙ ይችላሉ። እንግዲህ እንደዛ አይነት ነገር ሊኖር ይችላል። ግን በብዛት ልምድ የለም ሀገራችን ላይ ልምድ
ያለምን ችግር ነው ብዬ ወስዳለሁ። ከዛ ውጪ እዛ ባለመኖሬ ብዙ አመት ከውጭ ስለኖርኩኝ ላውቃል ይችላል። እንደሄን ጥያቄ አነሳውልህ ለምንድን ነው ኢንጂነር? እንግዲህ ካለፉት 15 አመታት ጀምሮ በተደጋጋሚ ወደ ኢትዮጵያ ሄደህ እንዳልከው ደግሞ በተለይ ባህር ዳር አካባቢ ከንቲባ ማለት እንግዲህ የከተማዋ የበላይ ወይም ደግሞ ቁንጮ የምንለው ኃይል ነው እንግዲህ አካል ነውና በዚህ ደረጃ ቅርበትን ፈጥረ ያለህን እውቀትህንም ልምድህንም ለማጋራት ያለህን ፈቃደኝነት እንደውም ወደ ተግባራዊ እንቅስቃሴ ሁሉ ለመግባት ችለህ የነበረበት ወይም የገባህበት ሁኔታ አለ እና ሰው ይህን ያህል ያለውን ሁሉ እዛ ላይ ሲያወጣ ችግሮች ሲኖሩ የቱ ጋር ነው ችግሮቹ ብሎ መቼም ቆም ብሎ የመፈተሽ የማየት ሁኔታዎችን ይፈጥራል ከሚል ተነስቼ ነው። እና አንተ ካለፉት 15 ዓመት ጀምረህ በሄድክባቸው ወይም በሞከርክባቸው አጋጣሚዎች ለገጠሙ ችግሮች እንደው እነዚህ ናቸው ችግሮች እና ምክንያቱም ችግሮቹ ካልተቀረፉ እንግዲህ ድካም ነው በሚል ነው እና ለዛ ነው ይህን ጥያቄ ማንሳቴ። እስቲ እንግዲህ አሁን ከለውጡ በኋላ ለውጥ መጣ፣ በርካታ የኢትዮጵያውያን ምሁራን ዳያስፖራዎች ወደ ሀገር ሄዶ እንግዲህ በግልም በቡድንም የራሳቸውን አስተዋጽኦ ለማበርከት ሞክረው ነበርና እንግዲህ ወይዘሮ ቤዛ አንድ ኦርጋናይዝ አርጋው የነበረ 6 ምሁራን ያሉበት አንድ ግሩፕ ነበርና አንተም የዛ ግሩፕ አባል ነበር። እንዴት ነበር እንግዲህ ወደዛ ግሩፕ እንዴት ብለህ እንደው ተገናኛችሁ? እንደው ጉዟችሁ ምን ይመስል ነበር? እስቲ ምን ይመስል ነበር? አጠቃላይ ተሞክሮ ምን ነበር? እስቲ በዚህ ቡድን ውስጥ በዛ ቡድን አፕሮች ያደረገኝ የቡድኑ መሪ ወይም አስተባባሪ ዶክተር ተፈራ በየነ ነው። እሱ ደግሞ ያው የቅርበት የቤተሰባዊነት ቅርበት ስላለን እና ደግሞ ሌሎቹ 5 ያገኛቸው ፕሮፌሽናሎች የኔን አይነት በርባን ዋተር ስቶርም ዋተር ሳኒቴሽን በአጠቃላይ ዌት ኢንፍራስትራክቸር እንደዋለን በዛ ኤሪያ ላይ ያለ ሰው ስለሌለ እንዲህ አይነት ነገር አለ፣ ኦፖርቹኒቲ አለ። አንተም ደግሞ ፕራይም ሚኒስተር አብይን እንደውም የመጡ ጊዜ ተጋብዘህ ጥያቄ ማቅረባል እና ሚኒስትሪ ኦፍ ኢኖቬሽን ቴክኖሎጂ ለአንድ ሳምንት ጋብዘውናል እና ኢንትረስት ነህ ወይ ሲለኝ በጣም ደስ ብሎኝ እኔም ለሀገር አትሊስት ማድረግ የምችለው የአንድ ሳምንት ቮለንተር ማድረግ ነው ብዬ ነው ጆይን ያደረኩት። ስለዚህ አፕሮች የተደረኩት በዶክተር ተፈራ በኩል ነው። ከዛ እንግዲህ እንደነገሩሽ ቀደም ሲል በግሌ በተለያየ ጊዜ ባህር ዳር ሲሄድ እንዲህ አይነት ነገሮችን በጓደኞች በኩል ሆኖ ለማዘጋጃ ቤት ለተለያዩ ፕሮፌሽናሎች አጋራ ስለነበር እና ጓደኞችም እዛም ያውቁኝ ሰዎችም የኔ ሙያ ለአገራችን ለከተሞች በተለይ እንዲሁም ውሃ የውሃ ኢንቫይሮንመንት ጤንነት አስፈላጊ ስለሆነ ጓደኞች ናቸው በብዛት ኔትወርክ የሚያደርጉት የነበረ እና ከዛ አንጻር ይህም ጥሩ አጋጣሚ ነው እና ለሀገሬ የሚችለውን ነገር ላድርግ ብዬ ያው እንግዲህ በዛ ነው ጆይን ያደረኳቸው። ኤክስፔሪንሱ ያው እነሱ ከፍለውልን ነው ትራንስፖርቴሽን የሄድኩት ለአንድ ሳምንት። እንደውም ሆቴል ሁሉ እነሱ ናቸው የቻሉ። በዛን ሰዓት እንግዲህ የትሬኒንግ የምሰጥባቸውን ኤሪያዎች ለይቼ በእነሱ ላይ በቂ የሆነ ማቴሪያል አዘጋጅቼ በማቅረብ በግሩፑ የተለያዩ የመንግስት መስሪያ ቤቶች ኢንቫይትድ ሆነው እነዚህን እኔ የምሰጣቸውንም ሌሎችንም አቴንድ እንዲያደርጉ ይሆንና ዲስከሽን ይኖራል፣ ኤክስፔሪንስ ሸር ማድረግ ይኖራል። እንደገና ደግሞ ፊልድ ትሪፕ አለ። ለምሳሌ እኔ አሁን የቃሊቲ የዌስት ዋተር ትሪትመንት ፕላንትን አዲስ የተመረቀ አይ ብሊቭ በግሪኮች ነው የተሰራ መሰል እሱን ሄጄ የማየት እድል አጋጥሞኛል እና እዛ ደግሞ ኦፕሬተሮች ያላቸውን
እንዴት ኦፕሬት እንደሚያደርጉ ያለውን ችግር ሸር አድርገውኛል። እኔም ደግሞ ከዚህ ሀገር በወሰድኩት የተለያየ የኦፕሬሽን ቪዲዮዎች እና ፓወርፖይንቶች ሸር አድርጌ አንዳንድ ሬኮመንዴሽኖችን አድርጌያለሁ። ሌላው የከተማ አርባን ሞቢሊቲ በሚል እንዴት አክሰስብል ይሆናል የከተማ መንገድ ለእግረኛም ለብስክሌትም ለሰውም እንዴት አክሰስ ይሆናል በሚል ፔደስትሪያን እና ባይክ ፍሬንድሊ የሆነ የከተማ መንገዶች ዲዛይን በዛ ኤሪያ ላይ ሸር አድርጌያለሁ ማለት ነው። በተለይ ደግሞ የአዲስ አበባ ከተማ ትራንስፖርቴሽን በታክሲ ጥበቃ የሚቆመው ህዝብ ብዛት ተዘዋወሬ አይቼ አንዱ እሱን እንዴት ያን ችግር መቅረፍ እንደሚቻል ለምሳሌ መንገዶችን ፈጣንና የማይቆሙ አድርጎ በመለያየት በተለያየ ሰዓት ላይ እዚህ ሀገር ኤችኦቪ ይሏቸዋል ሃይ ቬክል ኦኩፓንሲ ሌንስ ማለት ነው። በዛ ሲስተም እንዴት ትራንስፖርቱን ማሳለጥ እንደሚቻል ሌላው ደግሞ ለምሳሌ አሁን በበቅሎ ቤትና በመገናኛ መስመር ያለው የባቡር መንገድ ምን ያህል ኮሚኒቲውን እንደለያየ ስታይ በቀላሉ ኦቨርፓስ ወይም ደግሞ እንደ ታናል ተወርሮ የእግረኛ መሸጋገሪያ መስራት እንደሚቻል እንደዚሁ ደግሞ መገናኛ ላይ ያለው ኮንጀሽን ለመቀነስ ምን ማድረግ እንደሚቻል እንደገና ደግሞ በዋተር እና ሳኒተሪ ኤሪያ ላይ ስትሪት ላይ የሚቀበሩ ቱቦዎች ራሱ ሰው መንገዱ ላይ እንደሆኑ እና የሱር ቱቦዎች ዝቅ ማለት እንዳለባቸው የውሃ ቧንቧ የመጨረሻው ከፍተኛ ወደ ላይ መሆን እንዳለበት በእንደዚህ አይነት በመሬት ውስጥ የሚሄዱ ዩቲሊቲዎች ኦርደር ከመሬት ውስጥ ሲቀበሩ በጣም ዝቅ ብሎ የትኛው መሆን ያለበት ቀጥሎ ከፍ ብሎ ምናምን የሚል ለምሳሌ አሁን የሱር ፓይፕ የመጠጥ ውሃ ፓይፕ እና የኤሌክትሪክ ላይን መቅበር ቢኖርብሽ በመንገድ ስር የትኛው ዝቅ ማለት እንዳለበት የመጨረሻ ዝቅተኛ በዝቅተኛ መቀበር ያለበት የሳኒተሪ ወይም ዌስት ተሸክሞ የሚሄደው ቱቦ ነው የሚሆነው። ከዛ ቀጥሎ ደግሞ ውሃ ከዛ ኤሌክትሪክ ከፍ ብሎ መደረግ እንዳለበት እና እያንዳንዳቸው ስፔስ መለያየት እንዳለባቸው ከዛ በላይ ደግሞ የመንገዱ ራሱ የአስፋልቱ ከአስፋልቱ ስር ያሉ የተለያዩ የድንጋይ ሰብግሬድ ይባላሉ የነሱ መጠን በቃ እንደዛ አይነት ነገር እና ዝም ብሎ መቆፈር ሳይሆን እነዚህ ነገሮች በጂአይኤስ እንትን ተመዝግበው በደንብ ዝም ብሎ ማንም እየሄደ መቆፈር ሳይሆን እነዚህ ነገሮች አንድ ሰው ከተቀበሩም በኋላ በቀላሉ አይደንቲፋይ ሊደረጉ እንደሚችሉ ዳታ ካርታ እና የተለያዩ ነገሮችን መያዝ እንደሚቻል እንደዚህ አይነት ነገሮችን ሸር አድርጌያለሁ ማለት ነው። ስለዚህ በዛ አይነት ነው የአንድ ሳምንት ትሬኒንጉን እና ወርክሾፑን የጨረስነው። አት ዘ ኤንድ አክሽን ፕላን አዘጋጅተን በፓኬት መልክ ያው በሰብሳቢያችን በኩል ነው ያስገባ ነው ማለት ነው። እና የኔን በተመለከተ በዛ ደረጃ ነው። እንግዲህ በዛን ሰዓት ኢንዲቪጁዋል ኔትወርክ ታደርጊያለሽ፣ የተለያዩ ፕሮፌሽናሎች በግል መጥተው ያነጋግሩሻል፣ ካርድ ትለዋወጫለሽ። እንግዲህ በዛን ሰዓት ኤክስፔክት ማድረገው ምናልባት ኮሚኒኬሽን ጀምራለን የሚል ነው። ግን ብዙ ጊዜ እንደዛ አይነት ልምድ ስለሌለ ወይም ደግሞ ውጭ በመኖሬ የራቁት መስሎ ስለሚታይ ወይም ደግሞ ምናልባት የኮሚኒኬሽን ሲስተሞችን በደንብ ያለመጠቀም መቻል ብዙ ነገሮች ይኖራሉ። በዛ ምክንያት እነዚህ ነገሮች ወደ እንትን አልመጡም። በቀጣይነት ኖሌጁን ትራንስፈር የማድረግ ነገር አልሄድሁበትም ማለት ነው በእኔ በኩል።
እንግዲህ አዲስ አበባ የምትታወቀው በአብዛኛው በተለይም ቀደም ሲል የቻይና መንገዶች የሚባል ነገር አለ። በብዛት መንገዶች ይቆፈራሉ፣ በፍጥነት ይሰራሉ። ከዛ ደግሞ በሚቀጥለው ክረምት ላይ ደግሞ መንገዶች ፈራርሰው ውሃ ቋጥረው እንዲህ አይነት ሁኔታዎች በብዛት ይታዩ ነበርና እንግዲህ አንተ አሁን ከልምድህም ከስራ ተሞክሮህም አሁን የዘረዘርካቸው የአሰራር ቴክኒኮች አሉ እንደው ሳይንሳዊ መንገዱን የተከተለ እና ይሄን ነገር አሁን አንተ በፓወርፖይንትም በምንም ገለጻ ያደረከው መሬት ላይ ባለው ተሞክሮ ምን ይመስል ነበር? አዲስ አበባ ውስጥ እንደው ያንን ትንሽም ቢሆን እንደው የመፈተሽ እድሉ ነበር ምን ይመስል ነበር? እስቲ ይሄ የሳኒታሪ ትሪትመንት ሲስተሙ ዘመናዊ ነው። ኦፕሬሽኑ ላይ እንግዲህ አንዳንድ ነገሮች የሳኒታሪ ኢንጂነርስ የሚባሉ አሉ። እንዴት ዌስት ዋተር ጊዜውን ጠብቆ ተጣርቶ ወደ ውሃ ወደ ውሃ ቅሪቱ ደግሞ ወደ ላንድ ፊልድ እንዴት እንደሚሄድ ሰዎች ተከታትለው ያን ነገር ማስተካከል ነው። እና አሰራሩ ዘመናዊ ነው ግን በቂ አልነበረም። ለምሳሌ በሙሉ ቱቦዎች ማለት ነው፣ እነዚህ ትልቅ ቱቦዎች በክፍለ ከተማዎችን ይዘው ቢመጡ በሙሉ ወደዛ የመምጣት ችግር ነበር አሉ። እና ይሄ እንግዲህ ሲስተሙ ኢንዲፔንደንትሊ መጠናት ያለበት ነው። የሱር መሰብሰቢያ ሲስተሙ ማጣሪያው ሁለት የተለያዩ ኢንዲፔንደንት ሲስተሞች ናቸው። እነሱ ሁሉ ይጠናሉ። ሀገራችን ውስጥ ቴክኖሎጂ እንትኑ ትምህርቱ አለ። በትምህርት ደረጃ ዩኒቨርሲቲ ውስጥ ድሮ እንደነበረ አውቃለሁ። እንደገና ደግሞ አዲስ አበባ ከስፋቱ አንጻር ስታዩ ኦልሬዲ በቤት ላይ ቤት መስመርም የለም ለሱሪ ሲስተም። እና ደግሞ ትንሽ በመንገድ በሚቆፈርበት ሰዓት ያለውን ችግር አይቻለሁኝ። ለምሳሌ ሰዎች ቤት ሲሰሩ መንገድ ዘግተው አሸዋ ያራግፋሉ፣ አጣና ያወርዳሉ። እንደዚህ አይነት ችግር አለ፣ በጣም ትልቅ ችግር አለ። እና ሲስተሚክ በሆነ ሁኔታ ከህዝብ ጋር ኮሚኒኬት አድርጎ ከክፍለ ከተማ ጋራ ከቀበሌ ጋራ ስራው መስራት ያስፈልጋል። ምክንያቱም ብዙ ኢንኮንቪኒንስ ይፈጥራል። ብዙ ሳያውቁ ፕሬዚዳንቶችም ሊበሳጩ ይችላሉ። ግን ያለውን ችግር ከህዝብ ጋር ኮሚኒኬት በማድረግ መቅረፍ ይቻላል። እና ጠቅላላ ያየኋቸው ነገሮች በተለይ መንገድ ላይ በሚሰራ ነገር ላይ በጣም አስቸጋሪ ነው። ማታ ማታ ቻይናዎች ሰሩ አይቻሉ። ምናልባት የማታው ሰዓት ጥሩ ነው፣ ወይም ደግሞ የውጭ ዜጋ በመሆናቸው ደፍረው አንዳንድ ነገሮችን ያደርጋሉ። ጥሩ ነው። ከዛ ውጭ ብዙም የማየት እድል አልገጠመኝም። በግሌ እንዲሁ ዝናብ ሲዘንብ በየቦታው የሚፈነዱትን በማየት እንደዚሁ ደግሞ ወንዞች ጋር የሚገባው ቆሻሻ አይነት በግሌ እንዲሁ ኦብዘርቭ አድርጌያለሁ። ብዙ ነገር አይቻለሁ። እና አዲስ አበባ ብዙ ይቀረዋል። በተለይ በአዲስ አበባ ብቻ ሳይሆን በአጠቃላይ የአፍሪካ ከተሞች በኤርባን ድሬኔጅ ሲስተማቸውን በስነስርዓቱ መስራት ያስፈልጋል። እንደውም አዲስ አበባ እድለኛ ነው የምለው ምንድን ነው፣ አዲስ አበባ ፍላት አይደለም። አሁን ቺካጎ ፍላት ነው። ይህን አይነት ሲስተም አሁን መሬት ውስጥ ማለት ነው ከ110 ማይል በላይ ዲፕ ታናሎች አሉ፣ እስከ 35 ጫማ ዳያሜትር። እነዚህ በረዶ ሲቀልጥና ዝናብ ሲዘንብ በሙሉ ከተማ ላይ የሚንሳፈፈውን ጎርፍ በአንድ ሰዓት ውስጥ ወደ ታች ይዘው ወደሚፈለግበት ቦታ ያቆዩና ጊዜ ተጠብቆ ፓምፕ እየተደረጉ ተጣርተው ውሃ ወደ ውሃ ቅሪቱ ደግሞ ወደ የመሬት እንትና ላንድ ፊሎች ይሄዳል ማለት ነው። እና አዲስ አበባ እድለኛ ነው ማለት በሙሉ ወንዞች ስታያቸው ወራጅ ናቸው። እና በዛን ሰዓት የከተማውንም ቆሻሻ የዝናቡንም ጎርፉንም ይዘው ይሄዳሉ። እንግዲህ ምንድን ነው ይህ ሁሉ ያልተጣራ ቆሻሻ ዳውን ስትሪም ሄዶ ገጠር ላይ ያለውን ህዝባችንን እንስሳቶችን ይበክላል ማለት ነው። ስለዚህ የግድ በየክፍለ ከተማው ጥናት ተደርጎ የመሰብሰቢያ እና የማጣሪያ ሲስተሞች መካሄድ አለባቸው። የውሃ ሳፕላይ እና የዌስት ዋተር ማጣራትም ተመጋጋቢ ነው። ምክንያቱም
አንድ ሊትር ውሃ ብጠጭ ሶስት አራተኛው በቆሻሻ መልክ ይወገዳል። ስለዚህ ውሃ ሰፕላይ እና ዌስት ዋተር ኮሌክሽን ትሪትመንት አብሮ የሚሄድ ነው። አንዳንድ ጊዜ ውሃ የለም ይባላል። ምናልባት ጥሩ አናሎጂ አይደለም፣ ግን ውሃም ኤክሰስ ሲሆን ምናልባት መንገዶች ላይ ሰው መሻገር አይችልም ማለት ነው። ቆሻሻው ይሞላል ማለት ነው። ማንም ሰው እንደ ልቡ ውሃ ያፈሳል፣ ቆሻሻል። ያ ደግሞ ጊዜ አግኝቶ ተሾክልቆ ወደ ወንዞች የመግቢያ ጊዜው ስለሚዘገይ መንገድ ላይ ያበላሻል፣ ሰው መሄድ አይችልም። ጎርፍ ሲመጣ ይተነዋል እና ብዙ ነው። ባይ ዘ ወይ ይሄ ችግር በአንዴ የሚቀል አይደለም። እንዲህ አይነት ሲስተሞች አንድ ከተማ ሲቋቋም አብሮ የሚዘረጉ ናቸው። እንደውም አሁን በአሜሪካ አንዳንድ ኔበርሁዶች፣ አዳዲስ ኔበርሁድ ሲመጡ ታዝበሽ ከሆነ ወይም አንቺ በምትኖሪበት መጀመሪያ መሬቱ ተቆፍሮ እነዚህ ድሬኔጅ ሲስተሞች፣ ውሃዎች፣ ዩቲሊቲስ ናቸው የሚገቡት መጀመሪያ። ከዛ በኋላ ነው ቤቶች ቢሰሩት። የእኛ ሀገር እንደዛ አይደለም። አንደኛ የኖረ ከተማ የማስተካከል ነገር ነው፣ በጣም ከባድ ነው የሚሆነው። አሁን ለምሳሌ የውሃ መንገዶችን ማስዋብ ፕሮጀክት አይቻለሁ፣ ተዘዋወር ያለሁ። ውጩ ቆንጆ ነው፣ ግራሱ ማኒኪር ሆኗል። ግን ስቲል ውሃው ዝቅ ብለሽ ብታይ ያው ቆሻሻ ነው የሚመጣው። ስለዚህ ውሃው ስቲል ተሴም ቆሻሻ ነው እና መጀመሪያ የሚመጣው ውሃ ካፕቸር መደረግ መቻል አለበት ማለት ነው። ካፕቸር ተደርጎ ትሪት መደረግ አለበት በሚቻለው መጠን። ፊዚካል ትሪትመንት አለ፣ ኬሚካል አለ፣ ባዮሎጂካል አለ እና የተለያዩ ሲስተሞች ያስፈልጋል። ሴፕቲክ ታንኮችም ደግሞ በስነስርዓቱ ሲልድ ሆነው ሊይዙ መቻል አለባቸው እና ብዙ ነው ችግሩ። በአንድ ጊዜ ወይም ኢቨን በትንሽ ዓመቶች ሳይሆን ይሄ በቀጣይነት ሊኖር የሚችል ነው። አሁን ለምሳሌ የቺካጎ የዌስት ዋተር ሲስተም ከመቶ ዓመት በላይ የሆነው ነው። አሁን ለምሳሌ ኢትዮጵያ ውስጥ ያለው አዲስ አበባ ውስጥ ያለው የቆሻሻ ውሃ የመሰብሰቢያ የማሽቆልቆያ እና የማስወገጃ ሲስተም አሜሪካ ውስጥ ከመቶ ዓመት በፊት ከነበረው ጋር ገና ነው፣ አልተስተካከለም። ይሄ ደግሞ አዲስ አበባ ብቻ ሳይሆን ምናልባት ሳውት አፍሪካ፣ አንዳንድ የሰለጠኑ ነጮች የሚኖሩባቸው ከተሞች ካልሆኑ በስተቀር ብዙ የአፍሪካ እርባን ሲቲ ፕሮብለም ይሄ ነው ማለት ነው። እና እንደዚ አይነት ችግር ነው ያየሁት። እንግዲህ ባለፈውም ዶክተር ተፈራን በእንግድነት አቅርቤ በዚህ በብዙዎቹ ዙሪያ ነበረ አንዳንድ ሀሳቦችን ሲያጋሩን የነበረው እና አንተ በሄድክበት ወቅት እንደው በተለየ ከየትኛው የሚኒስትር መስሪያ ቤት ጋር ነበር እንደው ግንኙነት የፈጠርከው እና እንደው ስልጠናስ የሰጠኸው ከየትኛው መስሪያ ቤቶች የተውጣጡ ነበር? እስቲ እንግዲህ አሁን ይህን ከግሩፑ ጋር በርኩ ጊዜ በኒ ኤሪያ ላይ ይሳተፋሉ የተባሉት የአዲስ አበባ ከተማ የውሃ መጠጥና ፍሳሽ አገልግሎት፣ የአዲስ አበባ ከተማ እርባን ፕላኒንግ፣ ከዛ ደግሞ ፌደራሉ በዛው ልክ እንዲሁም ሪጅኖች ሁሉ ተጋብዘዋል እና ቅድም ምን ኦብዘርቭ ያደረገው ነገር አለ ያልሽው፣ አንድ ያልመለስኩት አንዱ ትልቁ ችግሩ የነበረ ፓርቲስፓንት የመጀመሪያ ቀን ብቻ መጠው ከዛ በኋላ የመጨረሻ ቀኖችን ብዙ ጊዜ ያለመገኘት ችግር አይቻለሁ እና እንደዚህ አይነት ችግር አለ። እንግዲህ አይደል ነው ለምን እንደሆነ የተሳታፊዎች ኢንቱዚያስቲክ ሆኖ እንትን ይሄን ነገር ለማወቅ የመፈለግም ችግር አለ፣ ወይም ደግሞ እኔም አላውቀው ችግር አለ። እንደዚህ አይነት ነገር አለ እና ብዙዎች አልተሳተፉም ወይም ደግሞ ጠዋት ሾው አፕ አድርገው ያልተገኙበት ጊዜ ነበር ማለት ነው እና ያንን ደግሞ በትክክል ማኔጅ ማድረግ ታይም አቴንዳንስ ወስዶ የመስራት ያው እኛን ኮኦርዲኔት ሲያደርጉ የነበሩ ሰዎች ኃላፊነት የነበረው ማለት ነው።
ሌላው አንዳንድ መስሪያ ቤቶች መምጣት ስላልቻሉ እኔ ሄጄ እዛ ፕሬዘንት ያደረኩበት ሲቹዌሽንም አለ። ሜንሽን ማድረጉ ምንም ዋጋ የለውም። እንደዚ አይነት ነገር አለ። በአጠቃላይ ቫለንተር ሁኜ ከደስታ ጋር ያን ለማድረግ በፍላጎት ስለሆነ ያደረኩት እሱን አድርግ ያለው እንጂ ብዙ ነገር አለ። ግን ብዙ ትሬኒንግ ያስፈልጋል፣ እንዲህ አይነት ነገሮች ልምድም ያስፈልጋል። እና በዛ ላይ ደግሞ ቀጣይነት ያስፈልጋል ማለት ነው። ዝም ብሎ አንዴ ሆይ ሆይ ብሎ የሚተው ነገር አይደለም። እንዲህ አይነት ነገር ኖሌጁን ራሱ መውሰዱ እና በዛ ላይ ደግሞ ሞር እኔ ጋር ኮሚኒኬት አድርጎ ብዙ አይነት ነገሮች ወደ ሀገራችን እናስገባ እንችላለን። እኔ የተማሩበት ትምህርት ቤት ከኤዥያ በብዛት ከቻይና የሚመጡ ተማሪዎች ከህንድ ከቱርክ ነበር የሚማሩት። እና የሚገርምሽ ነገር ካሜራ አላቸው። ካሜራ ቪዲዮ ያነሳሉ፣ ካሜራ ያንትላሉ። የሚሰሩትን ነገር በደንብ አድርገው ዶክመንት የሚያደርጉት ለምን? ኔትወርክ አላቸው ሀገራቸው ከኤምባሲ ከምናምን ጋር እና ቴክኖሎጂ ትራንስፈር ይደረጋል በትክክል። እኔም እንደዚህ ኦፕን የሆኑ ኮንፊደንሻል ያልሆኑ ለህብረተሰብ ጥቅም የሚውሉ የተለያዩ ኤክስፔሪንሶች፣ ሞዴሎች ወይም ደግሞ ልምዶች ከውጭ ሀገር እየመጡ እዚህ የሚጎበኟቸው የሚያያቸውን በቀላሉ ወደ ሀገሬ እና ወደ ሌላ የአፍሪካ ሀገሮችን ወስዶ ልምዱን ሸር የማድረግ እድሉ ነበረ ማለት ነው። አሁን ለምሳሌ ኤምአይቲ ኦፕን ኮርስ ዳት ካም ብትገቢ ብዙ አይነት ነገሮች ቴክኒካል የሆኑ ልምድ የሚሰጡ የአሰራር ዘዴን የሚያሳልጡ የተለያዩ አርቲክልስ አሉ። እነዛን ራሱ ሶርሱን ማግኘት አንድ ሰው ያላስተማሪ ብዙ ነገር ማር የሚችልባቸው ዘዴዎች አሉ። እና በእኛ ሀገር ይሄ ነገር አልተለመደም። እንደው ለወደፊቱ ቢለመድ ምለው እሱን ነው። በተለይ ከለውጥ በፊት ደግሞ ያው እንግዲህ ብዙ ኮንትሮል የሆነ ነገር ነው የነበረው እና ትንሽ በተለያየ ሁኔታ ኢትዮጵያውያን ተለያይተው ብዙ ጊዜ የቆዩበት ሁኔታ ስለነበር ብዙም ኢንቫይት አያደርግም እንደዚያ አይነት ነገር እና ይሄ ነው እንግዲህ ያለኝ። እንግዲህ ጊዜያችሁን እናንተ ጊዜና እውቀታችሁን ነው የሰዋችሁት። በሌላ በኩል ደግሞ እንግዲህ ወጪያችሁም ተሸፍኖ ነው ለአንድ ሳምንት የሄዳችሁት እና እንደው በዛ በሄዳችሁበት አጋጣሚ ላይ የስልጠናዎችን ምናልባት በርካቶች እንደው ጥቅሙን አውቀው የመሳተፍ ሁኔታውን ቀድም እንዳልከው ያን ያህል ላይሆን ይችል ይሆናል። ግን እንደው እንዳጠቃላይ አሁን ዛሬ ላይ ስትፈትሸው ምክንያቱም ያ ግሩፕ አላማው የነበረው ከለውጥ በኋላ ያለውን ጋፕ እንዳቅማችን እንምላው በሚል ነው እና ሌሎችም ምሁራን እንደው ተነሳሽነቱን ከዚህ አይተው ተደፋፍረው ወደ ሀገር ቤት ሄደው እንደው የራሳቸውን አስተዋጽኦም እንዲያበረክቱ አብነትም ለመሆን ምሳሌም ለመሆን ያህል እንደነበረ ነው እና እንደው አንተ በግልህ ኢንጂነር ዛሬ ላይ ቁጭ ብለህ ስትመዝ ነው የሄድንበት ዓላማ ወይም ደግሞ አንተ በሄድክበት ዓላማ በትክክል እንደው ታርጌቱን ያሰብኩትን አሳክቻለሁ፣ ወገኔን ሀገሬን ጠቅሜበታለሁ፣ ያቺ አንድ ሳምንት ጊዜ ቢሆንም ማድረግ ያለብኝን እንደው እንትኑ ዛፉ ላይ ይታይ ይችላል ግን ዘሩን ዘርቻለሁ እና ተስፋ አለኝ አይዋለሁ የምትለው ነገር አለ ወይስ እንደው የምትቆጭበት እንደው ተገቢ አልነበረም እንደው በትክክል አልተጠቀሙብንም ወይም አልተጠቀሙብኝም ብለህ ቁጭት አለ እንደው የትኛው ላይ ነው ኢንጂነር ያንተ ስሜት? ምክንያቱም 2018 ነው ዛሬ 2022 ላይ ነን ያለ ነው እና የጊዜ ገደቡንም እንደው ግምት ውስጥ አስገብተህ እንዴት ትመዝነዋለህ? እንግዲህ በዛን ሰዓት በደንብ የተጠናከረ አክሽን ፕላን ያለው ሬኮመንዴሽን እያንዳንዳችን በኤሪያችን ውስጥ ቢያንስ 5 አይነት
የአክሽን ፕላን አዘጋጅተን ያ ነገር ተሰጥቷል። እንግዲህ ያ ለሚመለከተው ክፍል ወርዶ ተፈጻሚነት ይኑራይ ኑረው አሁን ማጣራበት ምክንያት የለም። በኔ በኩል ግን በተለይ ደግሞ አብረውን ሳምንቱ ሙሉ የቆዩት ኮኦርዲኔተሮች ባሳዩን ፍላጎት እንደዚሁም ደግሞ አንዳንድ ቴክኒካል ኢንክላይንድ የሆኑ ከሚሳተፉ ካምፓኒዎች የመጡ ልጆች በግልም እኛን እያገኙ የተለያየ ኢንፎርሜሽን ኮፒም እያረጉ የሰጧቸው አሉ እና በእርግጠኝነት እነሱ ለተለያየ አሳይመንት የሚሆን ለወደፊት እንደ ሬፈረንስ ይጠቀሙበታል ብዬ ገምታለሁ። ባይ ዘ ወይ እኔ የእርባን ፕላኒንግ ማኑዋል ጀመጥቻለሁ። እንደገና ደግሞ የአስር ስቴት ቴን ስቴትስ ዌስት ዋተር ትሪትመንት ዲዛይን ማኑዋል የሚባል አለ። እዚህ አስር ስቴቶች ሚድዌስት ያሉ ካናዳን ይጨምራል። የነሱ በዚህ ኤሪያ ላይ በጣም ፍላት ስለሆነ የዌስት ዋተር ትሪትመንት ዲዛይን በሚደረግበት ጊዜ ኮንሲደር የሚደረጉ ፓራሜትሮች ያለበት ማኑዋል ሁሉ እጅ ሸር አድርጊያለሁ። በዛው ሳምንት ውሃ ስራዎች የሚለው ወደ አስመራ መንገድ ካለው ጋር ሄጄ ሁሉ ለመስሪያ ቤቱ ድሮም ትንሽ እነሱ ጋር ግንኙነት ስለነበረኝ ሰዎቹ ቢቀየሩም መስሪያ ቤቱ በጣም ፓሽኔትሊ ስለምወደው ሄጄ ሁሉ እዛ በግሌ ከዛን ቀን በኋላ ማለት ነው ከዛ ሳምንት ውጭ ሰጥቻለሁ። አት ሴም ታይም በዛው ትሪፕ ባህር ዳር ዩኒቨርሲቲ ሄጄ ገነት ዘውዴ የሚባሉ የአማራ ክልል የእርባን ፕላኒንግ ሄድ በነበሩበት ጊዜ ማለት ነው አየነው የሚባሉ ሜየር በነበሩበት ጊዜ ከ15 ነው ከ20 ያላነሱ ትልቅ ሰዎች ያሉበት ቦታ ይሄን ነገር ፕሬዘንት አድርጌያለሁ። እንደገና ደግሞ በዳታ ሸር አድርጌያለሁ። ረብኛ አም ኖት ሹር አንደኛ ሰራተኛ ነኝ እኔ ባለይ ትር ሰዓት ነው ሸር ማረገው። እንግዲህ ይሄን መንግስት ነው መጠቀም ይችላል። በዚሁ አጋጣሚ ቅድም መጀመሪያ ተቆም አርጊው እንደነበረ ዶክተር አብይ የመጡ ጊዜ ስፔሻል ኢንቪቴሽን ተደርጎ ኤምባሲ ሰዎችን 1500 ሰዎችን ሴሌክት አርጎ ለዛ ስፔሻል ዲነር ዲስከሽን ለማዘጋጀት ከ5000 እስከ 7000 ሬዙሜ ገብቷል። ይሄ ሬዙሜ ፕሮፌሽናልስ ናቸው በሙሉ። እንግዲህ እነዚህ ፕሮፌሽናልስ አስገብተው ነው በዛ ሬዙሜ መሰረት አይ ቲንክ ትንሽ ችግር ነበረ ኤምባሲው ያጣራ ወይስ የግል ኮሚቴዎች ያጣሩ ተብሎ እና አልማርያም እና ታማኝ የነበሩበት ኮሚቴ አጣርቶ መሰለኝ እኔ እዛ ተሰልፌ ቀኑ ሙሉ ዬ ስሜ እዛ ስለነበረ ገብቻ ከንዳርጌ ጥያቄም ጠይቄያለሁና ያን ሪሶርሱን የውጭ ጉዳይ ሚኒስተር ቢያገኘው ያን ያህል ዳያስፖራ ፕሮፌሽናል ስላለ እነሱን ኮንታክት በማድረግ በኤምባሲ ቢሆን ዳይሬክትሊ ከውጭ ጉዳይ ሚኒስትር ቢሆን በተለያዩ መስሪያ ቤት እንደሙያው አከፋፍለው ሰጠው አፕሮች ማድረግ ይቻላል። በዛ ላይ እኔ መንግስት ችግር ነው ብዬ ነው የምገምተው። አሁንም ቢሆን የሚያዳምጥ የመንግስት ሰራተኛ ካለ ወይም ደግሞ የኤምባሲ ፕሮፌሽናል ካለ አሁን ደግሞ ዶክተር ስለሽ ናቸው ያሉት እኔ አደራምለው ያኔ የገባው የዳያስፖራ ፕሮፌሽናል ሬዙሜ ወይም ሲቪ የት ነው ያለ ብለው እንግዲህ ካሳ ተከለ ብርሃን የሚባሉ ሰውዬ ነው የነበሩት ያኔ ሌላም ኤምባሰሪ ሲኖራሉ ያ ዶክመንት መኖር መቻል አለበት።
ያንን ይዞ የኢትዮጵያ መንግስት በአሁኑ ሰዓት ብዙ ዳያስፖራን ቮለንተር መጠየቅ ይችላል ማለት ነው። እና እንደዛ አይነት ሪሶርስ አለ ኢትስ ኖት ቱ ሌት ያን በመጠቀም ስፖርት ለሀገራቸው ያላቸውን ለማበርከት ይችላሉ ብዬ ገምታለሁ። ለረጅም ጊዜ ባይሆንም እንኳን ለአጭር ጊዜ ሰዎች በአጋጣሚ በሚሄዱበት ጊዜ በሚፈልጉበት መስሪያ ቤት ቮለንተር ማድረግ ይችላሉ። እና ብዙ ነገር መቀየር ይችላሉ። ብዙ ሀገሮች አሉ የዳያስፖራ ፓርቲሲፔሽን ሀገራቸው ለሀገራቸው እድገት ብዙ የሰራበት ሀገሮች አሉ። ልምድ መውሰድ ይቻላል። አሁን ከራሻ የተለዩት ኢስተርን ዩሮፒያን ሀገሮች በብዛት ከምዕራብ ሀገር ነው። እስቲ ኢንጂነር እንግዲህ በርካታ ኢትዮጵያውያን በዲያስፖራ አሉ፣ ምሁራን እንደው እውቀቱም ልምዱም ያላቸውና እንደናንተ አይነት ሀገር ቤት ሄዶ የራሱን አስተዋጽኦ ለማበርከት የሞከረም ደግሞ አለ የተወሰነ። ዲያስፖራውን አሁን ቀደም እንዳልከው በኢትዮጵያ በአሜሪካ በሚገኘው ኢትዮጵያ ኤምባሲ ከ1000 በላይ የልምድ ያላቸው ኢትዮጵያውያን ፈቃደኝነታቸውን የሚያሳዩበት አጋጣሚ ፈጥረው ነበርና እንደው ዲያስፖራን በመጠቀም የሀገርን ኢኮኖሚ እንደው መጥቀም የተቻለበት ሀገርንም ወገንንም መርዳት የተቻለበት አጋጣሚዎች እንደው በሌሎች ሀገሮች ምን ይመስላል? እንደው የምታውቀው ካለ ዲያስፖራን በሀገር ውስጥ የኢኮኖሚም ይሁን ማህበራዊም ፖለቲካውም ይሄ የቴክኖሎጂውንም እድገት በተመለከተ መጠቀም የቻሉ ሀገራት ካሉ እስቲ የነሱን ልምድ ምን እንደሚመስል አጋራን። እንግዲህ ከአንዳንድ ጽሑፎችን እኔ እንዳየሁት እና እንደተረዳሁት በተለያየ ጊዜ በምዕራብ ሀገር ያሉ ዲያስፖራዎች ሀገራቸውን በተለያዩ ነገሮች ረድተዋል። ከ80 ዓመት በፊት ጀምሮ እንደው ያለውን ለማንሳት ያህል ጣሊያኖች፣ ግሪኮች በከፍተኛ ሁኔታ ሀገራቸውን በረሚታንስ ረድተዋል ማለት ነው። ከዛ ባሻገር ከዛ በኋላ ደግሞ በዚህ በላቲን አሜሪካ ብዙ ሀገሮች በጊዜያዊ ሰራተኛነትም ረሚታንስም በተለይ ላቲን ወይም ስፓኒየር ተናጋሪዎች አሜሪካን ኩባን ጨምሮ ማለት ነው ብዙዎቹ ሀገራቸውን በተለያየ ነገር ገንዘብ ብቻ ሳይሆን እውቀት፣ ኖሌጅ፣ የተለያዩ ነገሮችን ኢኖቬሽን በመውሰድ ሀገራቸው ላይ ያን ነገር ሪፕሊኬት በማድረግ ረድተዋል ማለት ነው። ከሶቪየት ህብረት ለውጥ ከማድረግ የተነሳ የዛሬ 30 ዓመት ጀምሮ ደግሞ ምስራቅ አውሮፓ ወይም ደግሞ ኮሚኒስት ወይም ደግሞ ሶሻሊዝም ውስጥ የነበሩ አገሮች ብዙ ዲያስፖራዎቻቸው በስደተኝነት ወደ ምዕራብ ሀገር ሄደው ስለነበር ቀደም ብለው ከአንድ ጀኔሬሽን በጀኔሬሽን ደርሰው ስለነበረ አገራቸው ላይ ለውጥ ሲመጣ ከምዕራቡ ጋር ሲገናኙ ከዲፕሎማሲ ጀምሮ በተለያየ በቴክኒካል ሙያ በትምህርት በአካዳሚክስ ሀገራቸው ረድተዋል። ፖላንድ አንዷ ተጠቃሚ ሀገር ነች ማለት ነው። ከዛም ብዙ ሀገሮች አሁን ኔቶን ጆይን ያደረጉ ሀገሮች ተጠቃሚ ናቸው። ዩክሬንም በዛት ማተር ተጠቃሚ ነች። ኤዥያ ውስጥ እነ ቪየትናም እነ ካምቦዲያ በጣም ተጠቃሚ ናቸው። በትልቅ ደረጃ ደግሞ ህንዶች እና ፓኪስታንስ በከፍተኛ ሁኔታ ሀገራቸውን ዴቨሎፕ አድርገዋል ማለት ነው። እንግዲህ ረሚታንስ ገንዘብ ብቻ አይደለም እኮ ኖሌጅ። አሁን ለምሳሌ እኔ ጡረታ ወጥቼ ሳለ ኢትዮጵያ ሄጄ የራሴን ኮንሳልቲንግ ፈርም ለመክፈት ሞክር ያለው ግን አሁን የሚኒስትሪ ኦፍ ኮንስትራክሽን ሚኒስትሪ ሄጄ የፕራክቲስ ፈቃድ ስጡኝ ስላቸው 8 ኢንጂነር መቅጠር እንዳለብኝ 8 ኮምፒውተር 8 ዴስክ ትልቅ ኦፊስ ፕላተርስ መኪና ምናምን አፕፍሮንት ኮስቱ ፈጽሞ በቃ ዲተራንት አይነት የሆነ ነገር አይቻለሁ። ያ ነገር እኔ ኦፊሱን በቀላሉ ልክ አሜሪካ እንደከፈትኩት በቤቴ ነው የከፈትኩት ማለት ነው ኦፊሴን።
بكفتن رو سراسا عين يجد بيت مسراتي عن مالشر نجار بيرو تكرايتش ويب انجينير كاتري ويب دمو ديزاينو ميسر راسرا يد ايثيوبيا استي الله هج انتنو قدم سيلي نبره هج نو كلوطو بفيت اهونم اني اسكموكركوبت يزاري 2 عام درس التشاشال نبر معناتنو بليلا بكل دمو انداندوچو اي شجر يلم አለው ዘዴ የሚሰራበት ምናምን ይዱሽና ወደ ሌላ ነገር ውስጥ ትገበያለሽ ማለት ነው ያ ማለት ምንድነው ኮራፕሽን ውስጥ ትገበያለሽ ማለት ነው የውሸት ዶክመንት አዘጋጃለሽ እንደዛ እኔ ደግሞ እዚያ ሀገር 37 አመት ኖሬ እንደዛ አይነት ነገር አላጠበትም ደግሞም አልፈልገው እና በዛ ምክንያት ከጡረታ በኋላ ለሌላ ካምፓኒ ያለኝ ኖሌጅ ሬዙሜን ብቻ ስለሚፈልጉ ስራ ለማግኘት እዛ ተቀጥረ ይሰራሉና ብዙ አሁን ኢትዮጵያውያኖች ብዙ ሰዎች ጥረታ አድርሰዋል ሁለት ዳብል አድቫንቴጅ ሆነል ለኢትዮጵያ አንደኛ ደሞዛቸው እዛ ይጣቀምበታል ኢንፍራስትራክቸር እዛ ይገነባል ቤት ይገዛሉ መኪና ይገዛሉ ሰው ይቀጥራሉ ሌላው ደግሞ ኖሌጃቸው እዛው ለሀገራቸው በቮለንተርም ይሁን በመጠነኛ ሰርቪስ በመስጠት አገር ቤት ውስጥ ያለውን ከፍተኛ የሆነ ዋጋ የዲዛይን ዋጋ ወይ የተለያየ ኮንሰልቲንግ ዋጋ ይቀንሳሉ ማለት ነው እና በዚህ ሁኔታ የተለያየ ሀገሮች ተጠቅመዋል እንግዲህ አፍሪካ ውስጥ የትኛው ሀገር ናት እንደዚህ ሁኔታ የተጠቀመች የሚለው ለማወቅ ያለው የገቨርንመንት ሲስተም ኮንዳክቲቭ ከሆነ ብዙ ሀገሮች ይጠቀማሉ ብዙ ነገር ይዘው ይሄዳሉ ይጠቀማሉና ምናልባት እንግዲህ ኢትዮጵያም እንደዛ አይነት አሁን ደግሞ አንደኛ ጀነሬሽን ተመጣጣለ ያበሻዚ በመራብ ሀገር ያለ ኢንክሉዲንግ አንቻገር ልጆቻችን ዩኒቨርሲቲ ጨርሰው ጥቁር እንደነች በሚለው እንኳን ደስተኛ ሳይሆኑ እንደ ሀገር አለን እኮ የሚል ስሜት ያላቸው ብዙ አበሾች አሉ። እነሱ ራሱ ሄደው 6 ወር አንድ አመት የስራ ልምድ ይዘው ሊመጡ ይችላሉ። ይሄ በኤምባሲ ኮርኔት ሊደረግ ይችላል እና እንደዛ አይነት ልምዶች አሉ። ለምሳሌ እንግዲህ ማለት እንደዛ አይነት ኤክስፒሪንሶች አሉ እና ያንን በመጠኑ እረዳለሁ ማለት ነው። ከዛ ውጪ እኔ አሁን በቅርቡ የዛሬ አንድ አመት ተኩል ኢትዮጵያ በርኩበት ጊዜ የኢትዮጵያ ኮንስትራክሽን ዲዛይን ኤንድ ሱፐርቪዥን ወርክስ ኮርፖሬሽን ሚባል ግርት ያካባቢ ያለ አንድ ኢንጂነሪንግ ካምፓኒ አለ። በጣም ጥሩ የሆነ ፕሮፌሽናልስ ያሉበት ነው። በአጋጣሚ ነው ዶክተር ነገደ የሚባል ሰው የታወቀ ነገደ አባተ እሳቸው ነበሩ ሲኦ ጎንደሌ ነው አውቀዋቸው ስለ ዌስት ዋተር ትሪትመንት ዲስከሽን ነበር እነሱ ደግሞ የሚሰሩ ስራ ነበር ታውቂያቸው ወደ ሀረር ድሬዳዋ ሲሄድ እስኪ እዛ ምን ሰራው ለድሬዳዋ ስርቤት ምን ሰራው የዌስት ዋተር ፓታሪ ሲስተም አለ ሄደህይና እዛ ያሉ መሐንዲሶችን እስቲ አንዳንድ ነገሮች ነገራቸው ብለውኝ ሄጄ አዲስ ያለቀ የሳኒታሪ ማጣሪያ ሲስተም አይቼ መጥቼ ነበር አሁን ወደ ኢትዮጵያ 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው ይሄዱ በሚባልበት ጊዜ in addition to በረሚታንስ ከረዳነውጪ እኔም በዛው አካዳሚ ኢትዮጵያ እንደመስላ ስላወኩኝ ይሄን መስራብት ማለትም የኢትዮጵያን ኮንስትራክሽን ዲዛይን ኤንድ ሱፐርቪዥን ወርክስ ኮርፖሬሽን ኮንታክት አድርጌ ላንድ ሳም እንደሚቆይ ትሬኒንግ በዌስት ዋተር ትሪትመንት ፋሲሊቲስ ኦፕሬሽን በርባን ስቶርም ዋተር ማኔጅመንት በኮንስትራክሽን ፕሮጀክት አድሚኒስትሬሽን እና ማኔጅመንት እንዲሁም በዲዛይን ኳሊቲ አሹራንስ እና ኳሊቲ ኮንትሮል ኤሪያዎች ላይ ላንድ ሳምንት የተዘጋጀ ትሬኒንግ ነበረ። በሶስት ቀን በመጨረስ በሙሉ ፕሮፌሽናል ናቸው ለብዙ ጊዜ ሰሩና በተለያየ ፕሮፌሽን ላይ ረጅም ኤክስፒሪንስ ያላቸው ሰዎች ይሄን ተሳትፌ መጥቻለሁ። በጣም ደስ ብሎኛል። እነዚህ ደግሞ ከ300 በላይ ፕሮጀክቶች የሚሰሩ ካምፓኒዎች ስለሆኑ
definitely yan neger ittekumbet albiy gemtallo ndihu contact selalleñ asfallagi siwon andan negerochin kenesu gar share aragallo malatno agilleh naw ahun ihe ke hulet wor befit hede hen training yesataho begilleh naw engineer aw begille naw begille contact aragallo እንዶም በተጨማሪ የጎንደር ዩኒቨርሲቲንም ኮንታክት አድርጌ ቀደም ብዬ እንደዚህ መጣለውና ለግራጁዌት ስቱደንትስ ወይም ደግሞ ለፋኩልቲ ወይም ደግሞ ለተለያዩ ለከተማውም ቢሆን እንዲህ አይነት ነገር ቢዘጋጅ እኔ ትሬኒንግ ሰጣለሁ ብዬ አነጋግራቸው ከፕሬዝዳንቱ ጋራ ኢን ፐርሰን ዋሽንግተን ዲሲ ማግኝቸው ተነጋግሬ በኢሜልም ፎሎ አፕ አርጌ እንግዲህ በነበረው ችግር ይመስለኛል ኮሙኒኬት ማድረግ አልቻልንም ጎንደር ዩኒቨርሲቲ ላይ መስጠት አልቻልኩም እንጂ እኔም እዛም የመስጠት ፕላን ነበረኝ ማለት ነው። እንግዲህ ሁለት ጥያቄዎችን እንደ ማሳረግ ያላንሳ የመጀመሪያው ጠቅላይ ሚኒስትሩን አሜሪካ መጥተው በነበረበት ጊዜ ምን አይነት ጥያቄዎች ነበር የጠየቃቸው? በርግጥ ያ ወቅት ላይ ብዙዎቻችን ተስፋ ሰንቀን ነበርና በወቅቱ የነበረ ተስፋ ዛሬ ላይ እንዴት ገመግመዋል? ሌላው ደግሞ እንደው ዲያስፖራውን በተገብ ሁኔታ በመጠቀም ደረጃ እንደው አሁን ያለው ሀገር ቤት ያለው ሁኔታ ምቹ ነው ብለ ታስባለህ ወይ? ወይም ደግሞ ኢትዮጵያ በምን ያህል ደረጃ ዲያስፖራውን ተጠቅማበታለች ብለ ታስባለህ እንደው? ስለ ጠቅላይ ሚኒስትሩን የጠየቁት ባጋዳሚ ያው እዛ ተጋብዤ አንዱ ተሳታፊ ሆኜ ከገባሁ በኋላ በጣም ያሳስበኝ የነበረ የጣና በእንቦጭ መወረስ እና አክሽን አለመወሰዱ ስለነበር ያን ለመጠየቅ ያው እጅ በማውጣት በመሰነፍ ስጠባበቅ ባጋታሚ ፒክ ተደረኩ ማለት ነው። እና ከኔ በፊት ፒክ የተደረገ ሰው ያን ስለ የጣናንም ቦጭ በማስወገድ በኩል የፌደራል ጎቨርንመንት ምን አይነት እርዳታ ሊያደርግ ይችላል በሚል ጥያቄው ሲጠይቅ እኔ ሌላ ያሳሰበኝ ቀደም ሲልም ያሳስቡኝ የነበሩ ጥያቄዎች ውስጥ የባህር ዳር ከተማ የቱሪዝም በቱሪዝም ኢንካም የሚተዳደር ከተማ ነው እና እንደዛም እየተባለ አድርታይ ስለሚደረግ ቱሪዝም ደግሞ ትልቁ የጭስ አባይ ፏፏቴ መሆኑን አቃለሁ። ነገር ግን 30 ኪሎ ሜትር 20 ነው 30 ኪሎ ሜትር ከባህር ዳር ጭስ አባይ የሚወስደው መንገድ ተሸርሽሮ በፍጹም እንኳንስ ለጎብኚዎች ለአገሬው ህዝብ የማይመች እንደነበር አውቅ ስለነበር አንደኛ ያን ሜዳ ያን መንገድ የፌደራል ጎቨርንመንቱ ቢያሰራው ነው። ሁለተኛ ደግሞ ጣና በለስ ተብሎ ከጣና ዋ ተጠልፎ ወደ በለስ የኤሌክትሪክ ማሰራጫ አንድ 12 ኪሎ ሜትር ያህል ይሄዳል ውሃው ግማሹ በመሬት ውስጥ ነው የሚሄደው እና ውሃው ከጣና ይለቀቃል። የሚለቀቀው ልማትም ይኑር ልማትም አይኑር በለስ ጣና በለስ አካባቢ ቆው ዝም ብሎ የጣና ውሃ ከሚለቀቅ ሬጉሌት ቢደረግ ነው። ሬጉሌት ቢደረግ የጣና ውሃ ከፍ ይላል ማለት ነው። አስፈላጊ ሳይሆን ውሃው መሄድ የለበትም። ከፍ ሲል የጭስ አባይ ፏፏቴ ይጨምራል ማለት ነው። ነገር ግን የተረዳሁት ሬጉሌት የሚያደርገው ጌት የሚባል አለ። እንደ ስሉስ ጌቶች አሉ ይህን ውሃውን እንዳይሄድ የሚገድቡት። እነሱ በፕሮግራም ተደርገው ምን ያህል ውሃ እንደሚፈለግ ምን ያህል መጠኑ በቮሊዩም ካልኩሌት ተደርጎ እንዲለቁ እንዳስፈላጊነቱ በጋ ላይ ምናምን ቢደረግ የጣናን ውሃ ከፍታ እና ዝቅታ መቆጣጠር ይቻላል እና ይህም በተመለከተ ፌደራል ጎቨርንመንት አንድ ነገር እንዲል ነው የጠየቁት። እና የመጨረሻው ጥያቄ ያው እኔ እንግዲህ አጠያየቅ ወይም ደግሞ
ትክክለኛ እንትና መነጋገር መናገር ስላልቻልኩኝ አስፈላጊም ከሆነ እኔ ቮለንተሪ ማድረግ ፍላጎት አለኝ የሚለውን ነገር እንደተናገርኩት ጠቅላይ ሚኒስትሩ ሁሉንም መልሰዋል። ምናልባት የመጨረሻው ጥያቄ አስተካክለው የኔ ጥያቄ አስተካክለው መልሰውልኛል ማለት ነው። አንድ ይሄ ነው። ያ ችግር ግን ተቀረፈ። አሁን ይቅርታና ኢንጂነር ያ የቦክቶ የታየት አሁን ምን ይመስላል ያ መንገድ? ቱ ማይ ኖሌጅ ምንም የለም። መንገዱም እስካሁን አልተሰራም። እንዳውም ዘላስ ታይም እንትን ያልኩት ባላገሩ ቦታ ይወሰድብኛል የይዞታ ቦታ ይወሰዳል በሚል መንገዱን አጥብቦ ሰርቶ ለልጆቹ ለዘመዱ አከፋፍሎ አሁን መንግስት ሄዶ ልቀቅ ሲለው የትክ ቦታ ይሰጣል በሚል በሙሉ በቆርቆሮ ቤትና በጭቃ ቤት መንገዱን እንዲያጥበው ሰርተውት እንደውም ቀጥ የነበረው መንገድ አሁን ዝም ማንደር ያደርጋል በሰፈር ውስጥ ማለት ነው። እና ሳዘግመታ ነው ያለው። በጣም ያሳዝናል። ከተማው የቱሪስት ከተማ ከሆነ መጀመሪያ ሊሰራ የሚገባው የጭስ አባይ መንገድ ነው ማለት ነው። ክልሉም አሰራው ፌደራሉም አሰራው የፌደራል ሀብት ነው ዞሮ ዞሮ ታክስ ነው ዞሮ ዞሮ። በጣም በቀላል ሊሰራ የሚችል ነገር ዲዛይን ቼክ ውስጥ አለ። የጣና በለስም ጉዳይ እንግዲህ አሁን ጠቅላይ ሚኒስትሩ እየዞሩ አንዳንድ ልማቶች ሲያደርጉ ምናልባት ለውጥ ተደርጎ ካልሆነ በስተቀር እንደዛ ነው። እንግዲህ ማወቅ የሚቻለው የጭስ አባይ ፏፏቴ ከተቋረጠ ይቋረጥ ነበረ፣ በጣም ይደርቅ ነበረ። በሚደርቅበት ሰዓት ሄዶ ያንን በማየት ሁኔታውን በትክክለኛ የሆነ ምስክርነት ማቅረብ ይቻላል። እኔ አልሄድኩም፣ አላየሁትም። እስኪ ወደ መጨረሻው ጥያቄ እንምጣና የኢትዮጵያ እንደው ዳያስፖራ ምሁራኗን በምን ያህል ደረጃ ተጠቅማበታለች ማለት ይቻላል? እንደው ልክ አሁን ያንተን እና የሌሎችን ልምድ እንደ አንድ ተመክሮ ወስደው ሀገር ቤት የራሳቸውን አስተዋጽኦ ለማበርከት ለሚያስቡ ሰዎች በእርግጥ መሬት ላይ ያለው ሁኔታ ምቹ ነው ወይ? እስቲ ይሄንን በለንና ውይይታችንን እንቋጫለን። መሬት ላይ ያለውን ሁኔታ ምቹ ነው ምቹ አይደለም የሚለውን እንግዲህ አሰስመንት ያስፈልጋል። እኛ ብዙ ነገር እንሰማለን፣ በመንግስት ሚዲያም በግልም በሶሻል ሚዲያም። ያው ህዝቡ አገሩን ወዳለው ብሎ ስለሚያስብ ሁሉም ተሳታፊ ነው እና ኤክስፐርት የሆነ ኦፒኒየን ማግኘት በጣም ይከብዳል። እና በአሁኑ ሰዓት የምትሰሙ ኢትዮጵያ ውስጥ ያለው ሁኔታ ኢንካሬጅ አያደርግም። የዳያስፖራውን ኖሌጅ መንግስት ተጠቅሟል? እንደኔ አልተጠቀምም ባይነኝ፣ በፍጹም አልተጠቀምም። የዳያስፖራ ኮሚሽን ነው ምናምን የሚል አለ አዲስ አበባ። እንግዲህ እነሱ ከተጠቀሙበት ጥሩ ነው። ግን ምክንያቱም አገራችን ትልቅ ነው፣ ብዙ ነገሮች አሉ፣ ብዙ እሾች አሉ። አንድ እሹ ሪዞልቭ ሳይሆን ሌላ ነገር አይካሄድም ማለት ግን አይደለም። ቅርታ፣ የፈለገ ነገር ቢኖርም ሁሉም ሰው በፊናው አንዳንድ ነገር ማድረግ ይቻላል እና እንደኔ የዳያስፖራው ታለንት አልተጠቀመበትም ነው የምለው። ሞር ደግሞ ይሄ ፖለቲክስ የሆነው ነገር ስለሆነ የሚያመዝነው አቴንሽን የሚሰጠው እንደዚ አይነት ነገር ላይ ነው። ሞር ብዙም የማየው ኒውስ የሚሆን የግል ኦፒኒየን በዛ ኤሪያ ላይ ነው እንጂ በታለንት ላይ ኖሌጅን ትራንስፈር በማድረግ አንድን ነገር ሀገራችን ላይ ሰርተን በመጠቀም ነገር ላይ አላይም። ለምሳሌ አሁን ዘይት ለምንድነው ኢምፖርት የምናደርገው? በአሁኑ ሰዓት ዘይት ማንም ሰው ከቤቱ የዘይት መሽን አግብቶ እንኳን እንትን ማለት የሚችልበት ዘዴ ነው። ኢትዮጵያ ደግሞ የቅባት እህል እንደ ልብ የምታበቅልበት ሀገር ነው። እና ብዙ ነገሮች ማድረግ ይቻላል። በአሁኑ ሰዓት የምንሰማቸው በዚህ በስንዴ ኤሪያ ላይ ጥሩ ነገር አለ፣ ግን ደግሞ ብዙ የምንሰማው ችግር አለ። በአጠቃላይ ይሄ ለኢትዮጵያ የመጀመሪያም የመጨረሻም አይደለም። ግን ምንድን ነው እያንዳንዱ ሰው ሲኖር በተቻለ መጠን ሀገሩን የሚወድ ከሆነ እዛ በሚያውቀው ሙያ ላይ አንድ ነገር ቢያደርግ
ጥሩ ነው መንግስትም ያን አትራክት ማድረግ አለበት ብዬ አምናለሁ ነገር ግን እንደኔ እንደግል መንግስት ብቻ አይደለም እኔ ደግሞ መንግስት አይደለም ሀገር የሚያሳድግ ብዬ ማምነው የግል ካምፓኒዎች ናቸው የግል ኢንስቲትዩሽንስ ናቸው እና እንደዛ አይነት የግል ትልቅ ተቋሞች አትራክት ማድረግ መቻል አለባቸው ታለንት ከዚህ ሀገር በቮለንተር መልክ ተማሪዎችም ገና ዩኒቨርሲቲ ያሉ ሶስተኛ አመት ያሉ ሄደው እዛ ትሬኒንግ እንዲያደርጉ የማረግም ዘዴ መለመድ አለበት ኢንተርንሺፕ የሚባለውን ነገር መለመድ አለበት ብዬ ገምታለሁ መንግስት ብቻ ሁሉን ነገር አራጊ ሊሆን አይችልም ቅድም እንዳልነው የመንግስት ሰራተኛ ደግሞ ዝም እስካገኘ ድረስ ለሌላው ነገር ላይ ብዙ የሚበረታ አይደለም እና ትንሽ ሰዎች ብቻ ስለተንቀሳቀሱ ለውጥ የሚመጣበት አይደለም private companies private institutions private philanthropies involve አርገው መንግስት ያንን መርዳት ለምሳሌ አሁን የግል የpaint company and to an expertise መውሰድ ከፈለገ embassy የውጭ ጉዳይ ሚኒስትር ሊተባበር ይችላል ማለት ነው ያን ፋሲሊቴት በማድረግ that's the whole idea መንግስት እንደዛ አይነት ነገር ነው ማድረግ ያለበት እንጂ መንግስት የኢትዮጵያ ነዙ ችግርም ይቀርፋል ብዬ ነው ያለው እንደዛ አላም መንግስት ያለው ሲቹዌሽን ያዳመጠ ነገሮችን የማስተካከልና ህዝብ እንዲሳተፍ ግለሰቦች እንዲሳተፉ ሀብት እንዲያመጡ ስራ እንዲፈጥሩ የማድረግ ነገር ነው ብዬ ነው የምገምተው እና የዳያስፖራን ታለንት አልተጠቀመበትም ገና ብዬ ነው የምገምተው and i hope new አምባሳደር ዶክተር ስለሺ ይህን ነገር አንድ እርምጃ ያስሄዱታል ብዬ ገምታለሁ። መልካም እንግዲህ ኢንጂነር ደነቀው ስለ ጊዜህና ስላካፈልከን ልምድ በኢሳት ተመልካቾች ስም ከልብ ነው የማመሰግነው። ኢንጂነር እንግዲህ ወደፊት ከዚህ ከሙያህም ጋር በተያዘ ወይም በሌሎች ጉዳዮች እንግዳ እንድትሆነኝ እንግዲህ ድጋሚ እንደምንገናኝ ተስፋ አደርጋለሁ። ለዛሬ እግዚአብሔር ይስጥልኝ። እኔም አመሰግናለሁ ለተሰጠኝ እድል። አንዳንድ ግድፈቶች ካሉ እንግዲህ ተመልካች ይቅር እንዲልላለሁ። ታንክ ዩ።